ሰላም ጤና ይስጥልን የተወደዳችሁ የመርሃ ግብራችን ተከታታዮች እንደምን ሰንብታችኋል? ይህ በሰንበት ሞያ መርሃ ግብራችን በጸበል ጻድቅ ሰዓታችን ላይ እንገኛለን። እንደ ተለመደው እንግዲህ ዛሬም በርካታ ጸበል ጻድቁን ሙሉ አድርገን ግዶቹንም ጋብዘን ጥያቄዎቻችሁ እንዲመለሱላችሁ አድርገናል ማለት ነው። ዛሬም እንግዲህ የጠየቁን እህቶች አሉ። እንግዲህ የእህቶቻችንን ጥያቄ በእናቶች መነኩሳት እናስመልሳለን ማለት ነው። ጸበል ጻድቁ እንግዲህ ቀደም ሲል በአባቶቻችን ተባርኳል። ጸበል ጻድቁን እየቀመስን እንግዲህ ውይይታችንን እንቀጥላለን ማለት ነው። እንግዶቼ እንኳን ደህና መጣችሁ። ጸበል ጻድቁን እስኪ ቀመሱ። እንግዶቼ እንኳን ደህና መጣችሁ። እማሆይ ጽጌ ማርያም ታደሰ የሰበታ ቤተ ደናግር ጠባባት ገዳም እመምኔት ናቸው። እንኳን ደህና መጣችሁ እንግዶቼ። እማሆይ ሁለት ሰንበት ክፍሌ እንግዲህ ከሰበታ ጌቴሴማኒ ቤተ ደናግር ጠባባት ገዳም መነኮሳያት ጋር ነው ዛሬ ቆይታችንን የምናደርገው። በቆይታችን እጅግ በጣም ደስተኞች እንደምትሆኑ ተስፋ እናደርጋለን። እንግዲህ ዛሬ አንድ እህታችን ጥያቄ ልካልናለች እናቶቼ። ጥያቄዋን እንደሚከተለው አቀርባለሁ። ወጣት ነኝ ትላለች ጥያቄያችን። ከብዙዎች ጋር እቀራረባለሁ። ቶሎ የምግባባና የማይከብድ አይነት ባህሪ አለኝ። ይህ ሁኔታዬ ግን ወደ ፈተና ያስገባኝ እንደሆነ ይሰማኛል። በእለት ተእለት እንቅስቃሴ በተለያየ ምክንያት ከመማገኛቸው ወንዶች ጋር ተጫውቼ አውርቼ ከተለያየም በኋላ ስጋዊ ሐሳብን አስባለሁ። ይህ ድርጊት ሲደጋገምብኝ ራሴን ወደ መጥላትና ወደ መጸየፍ አመራሁ። ጉዳዩ ሲደጋገምብኝ ደግሞ ወደ ገዳም መግባትና ከእንደዚህ አይነቱ ፈተና መላቀቅ ፈለኩ። ነገር ግን ገዳም ገብቼስ እንደማልፈተን እንዴት እርግጠኛ ልሆን? ትላለች ጠያቂያችን። እንግዲህ እቺ ጠያቂያችን ወጣት ናት። ወጣት ሆና እንግዲህ ፈተናዎች እየገጠሟት ነው። እነዚህን ፈተናዎች ምናልባት ገዳማዊ ነገር ላይ ነው ትኩረት ያደረገችው። ፈተናዎችን ለማለፍ ወይም ደግሞ ከነዚህ ፈተናዎች ለመራቅ ወደ ገዳም መግባትን መርጫለሁ፣ እስኪ ምን ትመክሩኛላችሁ? ትላለች እማሆይ። እስኪ ከርሶ ልጀምርና ለዚህ እህታችን ምክር ይስጥልን። እሺ፣ እንግዲህ በወጣትነት ወደ ገዳም ለመግባት ማሰቧ በጎ መልካም ተግባር ነው። ነገር ግን ፈተና ሸሽታ አይነት ይመስላል ወደ ገዳም ለመግባት ያሰበችው። ይሄንን ሀሳቧን አንደኛ ነገር ወደ ገዳም ሲገቡ ሰዎች ብዙ ፈተናዎች እንደሚኖሩባቸው አምነው መቀበል እንዳለባቸው አምነው መግባት አለባቸው። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው መልእክቱ በምዕራፍ 4 ላይ ምንድን ነው የሚለው? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ወደ ገዳም ስንገባ የሚያስችል ክርስቶስ ነው። ቅዱሳን አባቶቻችንን በገዳም ጸንተው እንዲኖሩና የክብሩ ተቀዳጅ እንዲሆኑ ያደረገ እግዚአብሔር ነው። ቀድሞም የነበረ አሁንም ያለ እግዚአብሔር ነው። ስለዚህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብላ ራሷን ማሳመን መቻል አለባት። ፈተና አይመጣም ተብሎ አይታሰብም። እንዲያውም በረቀቀ መልኩ ነው ፈተና ሊመጣ የሚችለው። ያንን ፈተና ግን ልክ ቅዱሳን አባቶቻችን፣ ቅዱሳት አንስት እናቶቻችን በገዳም ሲኖሩ ፈተና ሲገጥማቸው የሚያልፉበት መሳሪያ አላቸው፤ ጾም፣ ጸሎት፣ ስግደት፣ ትሩፋት። ይህንን በማድረግ እወጣዋለሁ ብላ ማሰብ መቻል አለባት። እንግዲህ ይህንን ነው የምንመክረው። እናታችን እስኪ ወደ እርስዎ ልምጣና ለዚች እህታችን እርስዎም እስኪ ምክር ይስጥልኝ። ጠያቂዋ እንዳለችው
በዓለም የተለያዩ ፈተናዎች እንደገጠሟት ነው። ያንን ፈተና ለመሸሽ ወደ ገዳም አስባለች። ነገር ግን ይህ አይነቱ ፈተና ከርኩሳን መናፍስት እንደሚሆን አስባ በመጀመሪያ ይህንን ነገር ለማስወገድ ጥረት ብታደርግ፣ እዛ ገዳም መሄድ ማለት ፈተና የሌለበት ቦታ አይደለም፣ እጥፍ ድርብ ሆኖ ፈተና እንደሚገጥማት አስባ በመጀመሪያ በአባቶች ምክር፣ በንስሐ አባት፣ በጸበል፣ በጾም፣ በጸሎት፣ በስግደት ይህንን መጥፎ መንፈስ ከራሷ ላይ እንዲያስወግድላት እግዚአብሔርን መለመን መማጸን ይገባታል። ከዛ በኋላ ወደ ገዳም ለመግባት እሷ ፈተና ሸሽታ ብቻ ሳይሆን እግዚአብሔርስ ፈቃዱ ነው ወይ? የእግዚአብሔርን ፈቃድ መጠየቅ አለባት። እኛ ስላሰብን እኛ ስላቀድን የሚሆን ምንም ነገር የለም። መጀመሪያ ለዓላማችን መሳካት ሁሉ እግዚአብሔርን በጸሎት መጠየቅ አለብን። እግዚአብሔር እንግዲህ ሲጠራ ደብዳቤ አይጽፍም። እሱ የሚጠራበት የተለያየ መንገድ አለው። ስለዚህም ይቺ እህታችን በመጀመሪያ ፈተናዋን እንዲያስወግድላት በርትታ መጸለይ፣ ለአባቶች ነግራ ጸበል መጠመቅ፣ ከራሷ ማራቅ አለባት። ከዛ በኋላ እውነተኛ ፈተና ለመሸሽ ብቻ ሳይሆን እግዚአብሔርን ለማገልገል ዓለምን ንቃ ኢየሱስ ክርስቶስ እኔን ሊከተል የሚወድ ራሱን ይካድ መስቀሉን ይሸከም ብሎ በማቴዎስ 16 ከ24 እስከ 28 ያለው ላይ በጠቀሰው መሰረት ራሷን ክዳ ሁሉን ነገር ትታ ለመግባት ካሰበች ፈቃድ እግዚአብሔርን ትጠይቅላል። መልካም እናቶቼ፣ እንደው እዚህ ጋር አንድ እንዲነሳ የምፈልገው ነገር ምንድን ነው? አሁን እውነት እች እህታችን የጠየቀችው ጥያቄ ፈተናው ነው ወደ እሷ የመጣባት ወይስ ደግሞ እሷ ናት ወደ ፈተናው? ብዙ ጊዜ የራሳችንን ድክመት ለመሸፈን ወይም ደግሞ ራሳችንን ንጹ ለማድረግና የራሳችንን ሸክም ይዘን ገዳም ሄደን እዛ ያሉ መነኮሳትን ለመረበሽ አይመስልም ወይ? እህታችን አንዳንዴ የምንጠይቃቸውን ጥያቄዎች አሰብ አድርገን መጠየቅም ተገቢ ነው። ከብዙዎች ጋር እግባባለሁ፣ የማይከብድ አይነት ተፈጥሮ አለኝ ብላለች። ያንን ነገር ራሷ ማስተካከል የምትችለው ነገር አይደለም ወይ? ለሌሎችስ አሁን እች እህታችን በዚህ ሁኔታዋ ሄዳ ገዳም ብትገባ እንደው እዛ ገዳም ውስጥ ለሚኖሩ መነኮሳትስ ፈተና እንደማትሆን እንዴት ማወቅ ይቻላል? አይከብድም? እንደ ውስቲ እናታችን ይሄንን ነገር ሰፋ አድርጋችሁ እንድታዩልኝ እፈልጋለሁ። አሁን አንዳንድ ጊዜ በዓለም ላይ ያለ ነገር ሲከብድብን፣ በዓለም ላይ ብዙ ነገር ሰርተን ማትረፍ እየቻልን ወደ ገዳም ብለን ማሰባችን ጥሩ ቢሆንም፣ ነገር ግን እንደዚህ ከነሸክማችን ሄደን ሌሎች እዛ በጾም በጸሎት ጸንተው የሚኖሩ መናንያንን መረበሽ አይሆንም ወይ? እችህታችንስ ይሄንን ስሜቷን ይዛ ብትሄድ እንደው ትዘልቃለች ወይ? በምናኔው ህይወት ሊሄድ ብትል ገዳም ውስጥ የምታልፋቸው ደረጃዎች ይኖራሉ። እንግዲህ ወደ ምንኩስናው ህይወት ለመግባት ቀጥታ እንደተሄደ ቆብ ተደርጎ ቀሚስ ተለብሶ በቃ መነኩሴ የሚባል የሚመስላቸው በርካታ እህቶቻችን አሉ። እና እስኪ እንደው እንደዚህ አይነት የስጋዊ ስሜታችንን ፈተናዎች ይዘን ገዳም ውስጥ ስንገባ እውነት ለመናንያኑ ፈተና አይሆንም ወይ? አይፈተኑብንም ወይ? እዛስ በጾም በጸሎት ጸንተው የሚጸልዩ እናቶች አባቶቻችን አይፈተኑም ወይ? እስኪ ማሁ ይህንን ነገር እንደው ብናየው ብዬ ነው። እንግዲህ ይሄ ጥያቄ መልካም ነው። አንደኛ ነገር ወደ ገዳም መግባት አዲስ ህይወትን መጀመር ማለት ነው። አዲስ ህይወት መጀመር፣ እዛ ደግሞ ለመግባት ቅድመ ሁኔታዎችን ማመቻቸት የለባትም። ለራሷ እኔ ማነኝ ብላ ራሷን መጠየቅ አለባት። ይህም መጽሐፍ ቅዱሳችን መሰረታዊ ነገር አለው። አንድ ሰው በክርስትናው አይደለም በምነና ገዳም ገብቶ ለመወሰን፣ በክርስትናውም ለመኖር እኮ ከእሱ የሚያስፈልገው ነገሮች አሉ። መፈጸም መተግበር የሚገባን ብዙ ነገሮች አሉ። የመንፈስ ፍሬዎች የሚባሉት በጎነት፣ ራስን ማየት፣ ራስን መግዛት። ራስን ካለመግዛት የሚመጡ ከባድ ፈተናዎች አሉ። ራስን መግዛት ትልቁ ነገር ነው። ወደ ገዳም ለመግባትም መንፈሳዊ ህይወትንም ለማራመድ በክርስትናውም ህይወት ለመጽናት ራስን መግዛት ተቀዳሚው ተግባር ሊሆን ይገባል፣ ከእያንዳንዳችን ማለት ነው። ስለዚህ እውነት ነው፣ ጥሩ ጥያቄ ነው የጠየቅሽን። አንዳንድ ጊዜ ወደ ገዳም ጥሪንም ያለማወቅ ጉዳይ ይኖራል።
ወደ ገዳም ገብቶ ለሌላውን ፈተና የሚሆንበት አጋጣሚ አለ። ያ እንዳይሆን ግን መጀመሪያ ሰው ወደ ገዳም ሲያስብ ገዳም ምንድን ነው? መካድ ነው። በቃ ራስን መካድ ነው ትልቁ ነገር። ሰው ራሱን ከካደ እኮ ከነዚህ ነገሮች ሁሉ ይርቃል። አሁን ከተዘረዘሩት ነገሮች በሰው ዓለም ስንኖር ብዙ ፈተናዎች ያጋጥሙናል። ለነዛ ተጋላጭ የሚያደርጉንን ነገሮች መተው ማለት ነው አንደኛው ነገር። ያንን ከተው ወደ ገዳም ለመግባት የሚያስቸግረን ነገር አይኖርም። እግዚአብሔርን መጠየቅ እንዳለ ሆኖ ማለት ነው። እንደነገርኩሽ ወደ እግዚአብሔር ቤት ለመግባት ወደ ገዳም ገብቶ ራስን ክዶ ለመኖር መጀመሪያውም መጨረሻውም እግዚአብሔር ነው። እግዚአብሔር የሌለበት ህይወት ባዶ ነው። ስለዚህ እግዚአብሔር ለኔ ምን ይላል? ምን ይለናል? በዓለም ስንኖር ምን ማድረግ አለብን? መፈጸም ያሉብን ብዙ ነገሮች አሉ፣ ማድረግ ያሉብን ለክርስትናውም ቢሆን ማለት ነው። እንደፈለግን ስጋዊ ፍላጎታችን ባዘዘን መስመር እየተራመድን ፈተና መጣብኝ ማለት ትንሽ እግዚአብሔርን መፈታተን ይሆናል። እኛ ራሳችን ፈተናውን የምናመጣው በገዛ ሀሳባችን ነው ወይ? ወይስ ፈተናው እየመጣብን ነው ወይ? ይህንን አብሮ ማየት ያስፈልጋል። ከዛም በኋላ ፈተና የሚያመጣብን ነገር ምንድን ነው ብለን አጥርተን ካወቅን በኋላ ከዛ መሸሽ እኮ ነው፣ ያንን መራቅ መተው። እንደዚህ ከሆነ ሰው ወደ ፈተና የሚያመጣበትን መንገድ አውቆ ከጸለየው ጌታን ብሏል በማቴዎስ ወንጌል ምዕራፍ 6 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው። ጸሎትን መሰረት አድርጎ ከእግዚአብሔር ጋር እየተነጋገሩ ይህንን ሀሳብ ማረቅ፣ ከዛም በኋላ አዲስ ህይወት ለመጀመር ምናኔው በውስጧ ካለ ከፈተና ሽሽት አንጻር ሳይሆን ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ምን ይላል? እሱ በኋላ ያለውን እየረሳው በፊቴም ወዳለው እየተዘረጋው በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጠራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ስለዚህ አዲስ ህይወት ዘርግታ ከክርስቶስ ጋር ህይወቷን ማራመድ መቻል አለባት። ያንን በደንብ አድርጋ አጥርታ ካወቀች በኋላ ወደ ገዳም ወይም ወደ ምናኔ የሚለውን ሀሳብ ማምጣት አለባት። እና አንዳንድ ጊዜ እንደ ጠየቅሽውም በራሳችን እየጎተትን የምናመጣቸውን ፈተናዎች ተፈተንኩኝ ብሎ ማሰብ ይሄ ትንሽ ከመንፈሳዊነት ህይወትም አንጻር የሚታይ አይደለም። መልካም እናታችን፣ እውነት ነው። ማሆይ ጽጌ እንግዲህ እህታችን ምንድን ነው መጨረሻ ላይ ማለት የፈለገችው እንደውም ምከሩኝ ብላ ስትናገር ይህ አይነቱ ፈተና ገዳም ገብቼ እንደማልፈተን እንዴት እርግጠኛ ልሁን? ይሄ ማለት አሁንም ጥያቄዋ ላይ እንደዚህ አይነት ነገሮችን ስናስብ መጀመሪያ እራሳችንን ነው መፈተሽ ያለብን። ምንጠይቃቸው ነገሮች የሚያስጠይቁና እራሳችን ልንመልሳቸው የሚገቡ ጉዳዮች ሲኖሩ እራሳችን መመለስ አለብን። ምክንያቱም ከኛ ካለፉ ሌሎችንም ሊያስቱ የሚችሉ ጉዳዮች እንዳይሆኑ ጥንቃቄ ያስፈልጋል። እህታችን እንግዲህ ያነሳችሁ ወደ ገዳም ገብቼ እንደማልፈተን እንዴት እርግጠኛ ልሁን? ምክራችሁን ለግሱኝ ነው ያለችን እህታችን። እንደው ሰው ከፈተና የሚያመልጥበት መንገድ ይኖራል? የማይፈተንበት ሰው አይፈተንም፣ በዚህ ምድር ላይ ሲኖር አይፈተንም ብለን የምንሄድበት ጎዳና ይኖራል? አሁን አይኖርም። ቅድም እንደተነጋገር ነው ማንም ሰው በህይወት ዘመኑ ሲኖር ካለ ፈተና የሚኖር የለም። ፈተና የሌለበት የመናኝ ወይም መነኩሴና መዝጊያ የሌለው በር አንድ ነው ይባላል። ፈተና የሌለበትን መነኩሴ አጋንንት ይጫወቱበታል። በር የሌለውን ቤት ውሻ ይጫወትበታል። ስለዚህ ሰው ወደ ገዳም ሲሄድ እንግዲህ መጽሐፈ ሲራክ ላይ ምዕራፍ 2 ቁጥር 1 ላይ እግዚአብሔርን ለማገልገል ብትወድ ለፈተና ራስህን አዘጋጅ ነው። ወደ ገዳም ሊገባ የፈለገ ሰው ፈተና አለ ብሎ ተዘጋጅቶ ከፈተናው ትልቅ ጸጋና በረከት አገኛለሁ ብሎ ነው ራሱን አዘጋጅቶ መሄድ ያለበት። የዚች እህታችን ፈተና እንግዲህ ትልቁ በክርስትና ህይወት አንድ ክርስቲያን ስሜቱን መግራት ከቻለ እሱ ጀግና ነው። ትልቅ ጥረት ማድረግ ያለባት የራሷ የውስጧ ስሜት ስለሆነ እንዲህ አይነት ፈተና ያመጣባት የራሷን ስሜት ለመግራት ከእግዚአብሔር ጋራ በጾም በጸሎት በስግደት መትጋት አለባት። ገዳምም ብትገባ ፈተና የበለጠ ይኖራል እንጂ የሚቀል ነገር የለም። እኛ በገዳም አሁን እየኖርን
እህቶቻችን ወደ ገዳም እንዲገቡ እንዲሳቡልን ብለን ፈተና የለም ብለን ብንናገር ነገ ቢገቡ ለሚገጥማቸው ፈተና ሁሉ ምንም ሆይ ምን ሆነው ነው የሚልም አስተያየት ሊመጣብን ስለሚችል እውነቱን መናገር አለብን። ገዳም እንዲያውም የፈተና ቦታ ነው። ሰው ተፈትኖ ዋጋ ከእግዚአብሔር ጸጋ የሚያገኝበት ቦታ ነው። ድልን ለማድረግ ከእግዚአብሔር ጋር ለመጓዝ በቀኙ ለመቆም ፈተና የግድ አስፈላጊ ነው። የጥንት አባቶቻችንና እናቶቻችን ፈተና ሲያጡ ፈተና ስጠኝ ብለው ይለምኑ ነበር። ለዚህ በገዳም ፈተና እንዳለ መገንዘብ አለባት። አለ ፈተና። መልካም እናቶቼ በጣም አመሰግናለሁ። እንደው ከዚሁ ጋር ያያይዤ አንድ ማንሳት የምፈልገው ነገር እንደውም አባቶቻችን በሚያስተምሩበት ጊዜ የዓለምን ፈተና ድል ማድረግ ያልቻለ በዓለም ላይ ያለውን ፈተና ተፈትኖ ማሸነፍ ያልቻለ ገዳም መግባት ምንም ትርጉም የለውም ይላሉና ገዳም ውስጥ ገብተን ለሌሎች መነኩሳት እናቶቻችን፣ እህቶቻችን፣ አባቶቻችን ፈተና ከመሆን መጀመሪያ ፈተናውን እዚሁ ዓለም ላይ ያለን መለማመድ መቻል፣ ፈተናዎቻችንን ለማለፍ መጾም አለብን፣ መስገድ አለብን፣ ወደ እግዚአብሔር መቅረብ አለብን፣ ከንስሐ አባታችን ጋር መመካከር አለብን እንላለን። እንግዲህ ማሆይ እንደው እንዳጠቃላይ ያው በሰበታ ቤተ ደናግል ጠባባት ገዳም ውስጥ ህጻናት ልጆችን ታሳድጋላችሁ፣ እነዛ ወጣቶች አሉ፣ ወጣት እህቶቻችን አሉ። እንደው እነሱን በእንደዚህ አይነት በዓለማዊ ህይወታቸው ወጥተው ፈተናዎችን እንዴት ማለፍ እንዳለባቸው ከማህበረሰቡ ጋር ሲገናኙ እንደው የሚገጥሟቸውን ፈተናዎች እንዴት ማለፍ እንዳለባቸው መቼም ታስተምሯቸዋላችሁ እናውቃለን። እንደው ለዚች እህታችንም እስኪ እንደው ጠቅለል ያለ ምክር ለእሷ ብቻ ሳይሆን ጠቅላላውን እንደዚህ አይነት ፈተናዎች ለሚፈትናቸው እህቶቻችን ገዳምን ለማሰብ ገዳም ገብተው በምነና ህይወት ለመኖር ለሚፈልጉ እህቶቻችን እስኪ እንደው መልእክት አስተላልፉልን። ካላችሁም ከልምዳችሁ ህጻናትን ታሳድጋላችሁ፣ ለቁም ነገር ታበቃላችሁ እናውቃለን እና እንደው ከዛ ነገር ተነስታችሁ እስኪ መልእክት አስተላልፉልን። ማሆይ እንግዲህ ኑሮ በሁለት አይነት መንገድ ነው። ያው አንዱ እንደ አብርሃም ነው፣ አንዱ እንደ እንጦንስ በገዳም ተወስኖ ነው። እህቶቻችን እንግዲህ በአሁኑ ሰዓት ወደ ገዳም ሊገቡ የሚያስቡ ቢኖሩ በዓለም ያለውን ፈተና ሁሉ ተለማምደው ከንስሐ አባቶቻቸው ጋር የሚሆነውን የሚያዟቸውን ሁሉ አድርገው ራሳቸውን ክደው እግዚአብሔርን ለማገልገል ወደ ገዳም ቢገቡ የተመረጠ ህይወት ነው። እንግዲህ ሐዋርያው ቅዱስ ጳውሎስ ምን ብሏል? በዓለም የምትኖር አንዲት ሴት እግዚአብሔርን ለማስደሰት ሳይሆን የበለጠ ትጋቷ ልጆቿን፣ ባለቤቷን፣ ኑሮዋን ለማስደሰት ነው። ወደ ገዳም ገብቶ ራሱን የለየ ሰው ግን ሙሉ ህይወቱን ሰጥቶ ሙሉ ዘመኑን እግዚአብሔርን ለማስደሰት ነው ከፍተኛ ጥረት የሚያደርገው። ስለዚህ በገዳም መኖር እንደኔ ያው ትልቅ የተመረጠ መንገድ ነው። ፈተናው ቢበዛም ጸጋው የዛን ያህል የበዛ ስለሆነ ትልቁ ነገር የእግዚአብሔር ጥሪ ነው። እግዚአብሔር ጥሪውን ካስተካከለላቸው እህቶቻችን ደግሞ ገብተው በገዳም እግዚአብሔርን ቢያገለግሉ የበለጠ ለቤተ ክርስቲያናችን ትልቅ አስተዋጽኦ ይኖራል ብዬ መልእክቴን አስተላልፋለሁ። እናታችን እግዚአብሔር ይስጥልን። ማሆይ እንደው እስኪ እርስዎ የሚሉት ነገር ካለ። እንግዲህ መናንያን ወደ ገዳም ቢገቡ እጅግ በጣም ደስተኞች ነን። ምክንያቱም ተተኪ የሌለው ህይወት ህይወት ስለማይባል ገዳማትም መልካቸውን ቅርጻቸውን ትውፊታቸውን ይዘው የሚቆዩት ተተኪ ሲያገኙ ነው። አለበለዚያ ምድረ በዳ ሆነው ነው የሚቀሩት። ስለዚህ የገዳማት ውበታቸው በመናንያኑ ስለሆነ መናንያን ወደ ገዳም ቢገቡ በጣም ደስተኞች ነን። ግን እዛ እስከሚገቡ ድረስ ባላቸው ዘመን ሁሉ በዓለም ሳላችሁ መከራ አለባችሁ ተብለናልና ክርስቲያንና ሚስማር ዱላ በበዛበት ቁጥር እያደር ይጠብቃል ብላለች ቅድስት ፌበን። ስለዚህ ፈተና በጸና ቁጥር እኛም መበርታት አለብን እግዚአብሔርን ይዘን። ስለዚህ በክርስትናውም ህይወት ስንኖር በምነናውም ህይወት ስንኖር ይህንን ራሳችንን አሳምነን በቁርጠኝነት ውሳኔ ይፈልጋልና ህይወቱ ወስነን
ቆርጠን ጥለን ነው ወደዚህ ህይወት መምጣት ያለብን እና ምን እናስተላልፈው መልእክት ይሄንኑ ነው ማለት ነው። እናቶቼ እንግዲህ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ በጣም አመሰግናለሁ እንግዶቻችን እንግዲህ ከሩቅ ቦታ ነው የመጣችሁት በእውነት በጣም እናመሰግናለን ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይስጥልን። ተመልካቾቻችን እስካሁን ስትከታተሉት የነበረው የጸበል ጻድቅ ሰዓታችን ነው። እንግዲህ በጸበል ጻድቅ ሰዓታችን እጅግ በርካታ ጉዳዮች ተነስተዋል። በመናኔ ህይወት ይሄንን ነገር سنናስብ ለናሟላች የሚገቡ ጉዳዮች ምን ምን ናቸው የሚለውንም ጭምር እንድናስብበት እንግዲህ እናቶቻችን ነግረውናል። ከዚህ በኋላ እንግዲህ የነፍስ ጥሪያችንን በማድመጥ መስመራችንን ማስተካከል ይኖርብናል። የዛሬው መልእክታችን ነው እንግዲህ ሳምንት በሌሎች ጥያቄዎችና በሌላ መምራን እንገናኛለን። እስከ ሳምንት ሰላም።